ይሄን ሊንክ ተጫናችሁ የገባችሁም ሁላችሁም ከኛ አባት የተላከውን መልእክት አድምጡ። ግድላችሁም ለምትወዳቸው ቤተሰቦቻችሁም ጓደኞቻችሁ በየትኛውም ሀገር ላሉ ኢትዮጵያውያን ይሄንን መልእክት ማድረስ ግዴታችሁ ይሁን። ራሳችሁን መርምሩ። ይሄን የአባታችን መልእክት ለአንድ ደቂቃ ቆም ብላችሁ አድምጡ። ግድላችሁም ራሳችሁን መርምሩበት። በቀጥታ ወደ መልእክቱ በእኛው አንደበት እንድናቀርበዋለን። አብራችሁን ቆዩ። አሚዲያ ላይ ተገኛላችሁ። በረከት ግዛቸው አብራያችሁ ቆያለሁኝ። አንድ ተመራማሪ ለአንድ መንፈሳዊ አባት እንዲህ የሚል ጥያቄ አቀረበላቸው። አባ፣ ለምንድነው ታሪካችሁ ሁሉ ሚስጥር፣ መዳኒቱ ሚስጥር፣ ቅርሱ ሁሉ ሚስጥር ማድረግ ለምን አስፈለገ? ለምንስ ይጠቅማል? እኛስ የክርስቶስ ፍቅር የለንም? የቃል ኪዳኑ በረከት አይገባንም? እጅግ ሚስጥራዊ ከመሆናችሁ የተነሳ ከትውልዱ ጋር የሚያገናኛችሁ የቅብብሎች ድልድይ መስራት አልቻላችሁም። ሁሉም ነገር ሚስጥር ማድረግ ምን ይጠቅማችኋል? ምን አለ ሁሉም ነገር ትውልዱ ቢያውቀው? አባ መለሱ፣ ልጄ እናንተ በአፍላ ትጀምራላችሁ፣ በወረት ትተዋላችሁ፣ ያወቃችሁትን ትረሳላችሁ፣ ያላወቃችሁትን ለማወቅ ትጠራላችሁ፣ የያዛችሁትን ትረግጣላችሁ፣ የረገጣችሁትን ትይዛላችሁ። ምኞታችሁ ልክ የለውም፣ አእምሮታችሁ ብዙ ነው። ያማራችሁን ስታገኙ ወዲያው ይሰለቻችኋል። ተው የተባላችሁትን ትሽራላችሁ፣ የተከለከላችሁትን ትደፍራላችሁ፣ የተፈቀደላችሁን ችላ ትላላችሁ። ሁሉን ማወቅ ትፈልጋላችሁ፣ በአንዱም ግን አትጠቀሙበትም። ሁሉ አላችሁ ግን ባዶ እጃችሁን ናችሁ። ሃይማኖት እንጂ እምነት የላችሁም። መቀመሚያውን ነግሬህ ማርከሻውን ሳልገልጥልህ መጀመሪያውን ብቻ ሞጭልፈህ ትተኸኝ ትሄዳለህ። ጥበብህን ሀገዕዝ ብዬ ላስተምርህ ብሞክር መንደር ውስጥ በቃረምካት እውቀት ተመክተህ በመሰልቸት ሆሳብህ ብለህ ቀድመህ ትዘጋዋለህ። የግል ታሪካችሁ ቢታይ ወጥነት የጎደለው ከዚህም ከዚያም የተለከፈከፈ የተማሪ ኮፋዳ ውስጥ ያለህል ይመስላል። ተምራችሁ እውቀት ስታገኙ፣ ሰርታችሁ ሀብት ስታፈሩ፣ ከላይ የሆናችሁትን ሀገር ለቃችሁ ሰፋ ወዳለ እንሂድ ብላችሁ እንደገና ከታች ትጀምራላችሁ፣ ትቀጥላላችሁ። በመጨረሻ ከጀመራችሁበት ትገኛላችሁ። ቾክላችሁ ትወስናላችሁ፣ ወዲያው ትጸጸታላችሁ። በጽኑ ታማችኋል፣ ልጄ በጽኑ ታማችኋል። ከታሪክ ፍቅርና ልማትን ሳይሆን ጥላቻና ጥፋትን ለይታችሁ ትቆፍራላችሁ። ከዚያም ቀጥላችሁ የከበረ ማዕድን እንዳወጣችሁ ሁሉ በኩራት ደረታችሁን ነፍታችሁ ሳትመርጡ ሁሉን በአደባባይ ትዘሩታላችሁ። እናም ወደ ኋላ ስለ ታሪካችሁና ስለ ቅርሳችሁ ባሰባችሁና ክብራችሁን እየራቃችሁ መጣችሁ። የአሸናፊነት የተሸናፊነት ትርጉም በአንድነት ላይ የያዙ ሐውልቶችን ታቆማላችሁ። ለግልጽነትና ለነጻነት እያላችሁ በምታደርጉት ሽኩቻችሁ እርቃን ወደ መሆን ወርዳችኋል። ቅቤ ላይወጣችሁ ትናጣላችሁ። በዚህ ዓለም ጥድፊያ ታማችኋል፣ ልጄ ታማችኋል። ሀገራችሁን ትንቃላችሁ። ጥላችሁ ለመሄድ ትፈልጋላችሁ። ከሄዳችሁ በኋላ ደግሞ አፍታ ሳትቆዩ ሀገሬ ናፈቀችኝ ትላላችሁ። ልካችሁ የወገኖቻችሁን ልብ ትሰብራላችሁ። ግብዝነታችሁ መጠን የለውም። ሁለት ሀገር እንዲኖራችሁ ትፈልጋላችሁ። አንዱን በደም ሌላውን በመታወቂያ ታስባላችሁ። ከአንዱም ግን በአግባቡ አትኖሩም። ዘመናችሁ በመድልስና በጨዋታ ያልቃል። ምን እንደምትፈልጉ እንኳን አታውቁም። እናም ፍለጋችሁ አያልቅም ልጄ።
በዚህ የተነሳ ሚስጥር ለማካፈል ቅርስ ለመረከብ የሚያስችል ስብዕና አልገነባችሁም። እኛ የመገናኛውን ድልድይ ስላልሰራንና ከናንተ ስለራቀን ሳይሆን ስለማታዩት ወይም ማየት ስለማትፈልጉት አለበለዚያም እንደ ልብ ወለድ ገጸ ባህሪ የራሳችሁን ያሸበረቀ አስረካቢ ፈጥራችሁ እውኑን ሳይሆን ምናባችሁን መረከብ ፈልጋችሁ ስለምታጡት ነው። እኛ ደግሞ እናንተ ታዩት ዘንድ አላሸበረቅንም፣ ማሸብረቅ አንፈልግም። በዚህ ምክንያት ለእናንተ ሚስጥር ለመንገር ቅርስ ለማውረስ እጅግ ከባድ ሆኗል። እኛ አባቶቻችንን እናምናለን፣ በእነርሱም ደስ ይለናል። የነገሩንን ተቀብለን ቃል ኪዳናቸውን ጠብቀን እንኖራለን። ግን ልጄ ጽላተ ሙሴ አክሱም ጽዮን እንዳለች ሲነግሩን መጋረጃ ገልጠን ሳጥን ከፍተን እንያላልንም። ጌታ የተሰቀለበትን የገማደ መስቀሉን ክፋይ ግሸን ማርያም አለ ሲሉን ቆፍረን አውጥተን እንመልከት አላልንም። ቅዱስ ጽዋውም መንዝ ውስጥ አለ ሲሉንም ዋሻ እናስስ አላልንም። አባቶቻችንን እናምናለን። አባቶቻችንን ማምነን ሀገራችንን የበረከት ምድር መሆኗን ተረድተን የጌታችንን የጸጋ ስጦታ ተቀብለን በእምነት እንኖራለን። ምንም የለንም፣ ሁሉ ግን የኛ ነው ልጄ፣ ሁሉ የኛ ነው። ድሆች ብንባልም ባለጸጎች ነን። የተራቆትን ብንመስልም የጸጋ ልብስ አለን ልጄ። ሐዘንተኞች ብንመስልም ደስተኞች ነን። ስለ ሀገራችን መባረክ፣ ቅድስት ሀገር መሆን፣ ቅዱስ ቅርስ በእጃችን እንዳለ ዓለም እንዲያረጋግጥልን ፈጽመን አንፈልግም። የሌለንን አለን፣ ያልተሰጠንን ተቀበልን ብለን የምንኮፈስ ግብዞች አይደለንም፣ ግብዞች አይደለንም ልጄ። የሌለን ነገር ለመጠበቅና ለመታመን ስንል ስጋችንን እየጎሰምን በገዳም ለመኖር የምንወሰን ጅሎች አይደለንም ልጆቼ። ነገሬን አድምጡ። የሚወራውን የምትሰሙትን ሳይሆን የምታደምጡትን፣ የምታዩትን ሳይሆን የምትመለከቱት ላይ ትኩረት አድርጉ። የሚወራውን ለመመርመር ዝግጁ ሁኑ። ለሀገራችሁ በዘር ሳይሆን በአንድነት፣ በጥላቻ ሳይሆን በፍቅር ለመኖር በአንድነት ለመቆም ያብቃችሁ። ተለዩ ልጆቼ፣ ተለዩ። እግዚአብሔር አባታችን ከደጋጎች ጎን ያሳርፈን። ውድ የአሚዲያ አድማጭ ተመልካቾች፣ መግባ ከሚለው መጽሐፍ ላይ ቀንጭበን ያቀረብንላችሁ መልእክት ነው። ልብ ያለው ልብ ይበል። አብሬያችሁ የቆየሁት ይህን መልእክት ወደ እናንተ በድምፅ ያቀረብኩት በረከት ግዛቸው እንደተለመደው አብሬያችሁ ቆየው። ደግ ደጉን መልካም መልካሙን እናስብ። ውድ የሀገሬ ልጆች አብራችሁን ስለነበራችሁ መልእክቱንም ስላደመጣችሁ ሌሎችም አሁኑኑ ስለምታቀብሉ ክብረት ይስጥልኝ። ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን አትረሱ። እንደተለመደው ታላቁ ሀገር ኢትዮጵያችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን። ሰላም ሁኑ።